ጠና ስለነተከብራችሁ የብሬዶ አድማጮች የለቱን የብሬዶ ዜናዎች እናሰማችኋለን ዜናውም እናሰማችሁን የሀብታማ ስፋና ታምሩገላን በቅድሚያ አማረስተ ዜና ሹፌሮችና መንገደኞች በህይወት የመኖር መብታችን ይከበራሉ ኢትዮጵያ ለአሜሪካ ምላሽ መስጠት ከስራ ጥጋት ያይዞ የሚነሱ ችግሮች በቻርጀር ውዝግም ሳቢያ አውሮፕላን ለማረፍ መገደዱ አነጋጋሪ የሆነው የኦሮሚያ አባ ጉዳይ 500ህ ዶላር ያጭበረበረው በዋስ መፈታት የአብን ከፍተኛ ድጋፍ ማግኘት የአሜሪካ ዜግነትን በተመለከተ የባይደን አስተዳደር መናገሩና ሌሎች ወቅታዊ መረጃዎች ያሉን ዝርዝሩን እንሆ ከአማራ ክልል ወደ አዲስ አበባ የሚደረጉ ጉዞዎች ላይ በኦሮሚያ ክልል የሚደርሰውን ጥቃት በመቃወም ሹፌሮችና መንገደኞች ተቃውሟቸውን አሰሙ ትላንት ሰው ተገሎ ንብረት ተቃጥሏል ዛሬ በአዲስ አበባ የአማራ ባህል ማካከል ግንባታ የቦታ ርክክብ ተደርገዋል ትላንት ከኦሮሚያ ክልል ሰሜን ሸዋ ዞን አሊ ዶሮ እየተባለ በሚጠራው ቦታ ላይ የኦሮሞ ነጻነት ግንባር ታጣቂዎች ወይም በሚል አገዛዙ የሚጠራቸው በወሰዱት የሩም ታተኩስ ሳቢያ አንድ ተሽከርካሪን ና መንገደኞች ላይ ጥቃት ምክንያት ካደረጉና ካስቆሙ በኋላ እንዲቃጠል ያደረጉ ሲሆን ይህን ተከትሎች ከአማራ ክልል ወደ አዲስ አበባ የሚመጡ መንገደኞችና ሹፌሮች ተቃውሟቸውን ደጀል ላይ አሰምተዋል የህይወት ዋስትናችን ይከበር በሀገራችን ላይ ተንቀሳቅሰን የመስራት መብታችን እስካልተከበረ ድረስ አንሄድም የሚመለከታቸው ባለስልጣናት መፍትሄ ስጡን በተደጋጋሚ ከአማራ ክልል የሚመጡ ተሽከርካሪዎችና ከአዲስ አበባ ወደ አማራ ክልል በሚሄዱ ተሽከርካሪዎችና መንገደኞች ላይ የሚደርሰው ተደጋጋሚ ጥቃት ይቁም የሚል ተቃውሟቸውን አሰምተዋል የደጀን ከተማ ኮሚኒኬሽን ተቃውሞውን መሰረት አድርጎ ይፋ እንዳደረገው ትናንት ግንቦት 14 2013 ዓ በኦሮሚያ ክልል ሰሜን ሸዋ ዞን አሊደሮ የተባለ በሚጠራው ቦታ ላይ አንድ ኤፍኤሳር መኪና በመቃጠሉ ና በውስጡ ባሉ ሰዎች ላይ መቁሰል አደጋ በመድረሱ ምክንያት ከአማራ ክልል የሚንቀሳቀስ ማንኛውም መኪናና መንገደኛ ተጠዋቱ 12 ሰዓት ጀምሮ ከደጀን ከተማ እስከ ኪዳነ ምረት ቤተ ክርስቲያን ድረስ ባሉት መንገዶች መቆማቸው ና ሹፌሮች ና ረዳቶቻቸው ለመቆም ያነሳሳቸው ምክንያት በተቃውሞ መግለጻቸውን ጽፏል በሽፌሮችና መንገደኞች ላይ የደረሰውን ጥቃት በተመለከተ ይፋ አላደረገም ከአንድ ወር በፊት እዚሁ አሊደሬው በተባለ ቦታ ላይ ከስምንት ያላነሱ ሽፌሮችና ረዳቶች መገደላቸውን ያስታወሰው የኮሚኒኬሽን ዘገባው መንግስት የህዝባችንን በተለይም የአማራን ህዝብ ሞትና ልቂት ማስቆም ካልቻለ መንቀሳቀስ እንደማይፈልጉ ገልጸዋል ሽፌሮች ለሀገራችን ልማት የጀርባ አጥንት ለሆነ የትራንስፖርት አገልግሎት ደፋ ቀናያል በምንሰራበት ወቅት የምንታረድ የምንሞት ሀብትና ንብረታችን የምንዘረፍ ከሆነና ለህይወታችንና ለንብረታችን ምንም ዋስትና ከሌለን ባለንበት በመቆም ራሳችንን መከላከል መርጠናል ማለታቸውን ገልጿል ይህ በእንዲህ እንዳለ በህይወት የመኖር መብታችን ሳይከበር በአዲስ አበባ ጠቅላይ ሚኒስትሩ በተገኙበት የአማራ ባህል ማዕከል ይገነባል በሚል የአባ ሺህ ካሬ ሜትር ቦታ ርክክብ ከአዲስ አበባ አስተዳደር ጋር ተደርጓል በዚህ ደማቅ ስነ ላይ ጠቅላይ ሚኒስትሩ ህዝቦች ሳንሆን ህዝብንን በማለት ከዚህ ቀደም ህገ መንግስቱ ለአንድ መንደር ሲባል አይሻሻልም ያሉ ሲሆን በዚህ ህገ መንግስት መሰረት የኢትዮጵያ ህዝቦች እንጂ ህዝብ እንደማይል ይታወቃል ጠቅላይ ሚኒስትሩ ለምርጫ ሲሉ ሆን ብለው የተናገሩትና የተወሰኑ ወገኖችን ለመደለል ካልሆነ በስተቀር ሌላ ሰው ይህን ቢናገረው ህገ መንግስቱን በመጣስ በሚል ሊከሰስ ይችላል የሚል አስተያየት በማህበራዊ ሚዲያ ተንሽራሽሯል መራዝ በህይወት የመኖር መብቱ ጠቅላይ ሚኒስትሩ በሚመሩት አገዛዝ ሳይከበር የባህል ማዕከል ይገነባል የሚለው ባዶ ተስፋ አድርገው ያቀረቡታሉ ይህ ህብር ሬዲዮ መረጃ ምንጭ ነው የአሜሪካ መንግስት የህግ አርቃቂዎች በቅርቡ በኢትዮጵያ ላይ ያወጡትን የጋራ ውሳኔ ሀሳብ ኢትዮጵያ ተቃወመች። የአሜሪካ የተወካዮች ምክር ቤት የውጭ ጉዳይ ኮሚቴም ባለፈው ግንቦት 192021 ኤሮፓ አጣጠር ኢትዮጵያን በማስመልከት ያወጡትም የህግ ሀሳበ ውሳኔ 97 በኢትዮጵያና በአሜሪካ መካከል ለ120 ዓመታት የዘለቀው የጋራና የደህንነት ግንኙነት ላይ አሉታዊ ተጽዕኖ የሚያሳድር በሁለቱ አገራት መካከል ያለውን ትብብርንም የሚያጎድፍ ነው ያለው በዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ ለተቃርኖ መነሻ የሆነው በትግራይ ክልል ለተፈጠረው ግጭትም የአሜሪካ አስተዳደር የለገሰውን የሰብዊ እገዛም እያመሰገንን በክልሉ ለተፈጠረው ቀውስ የምናደርገውን እርዳታም በመሪነት እንገፋበታለን ብሏል ኢምባሲው በመቀጠልም በኢትዮጵያ የተወካዮች ምክር ቤት በአሸባሪነት የተፈረጀው ህዋትና የኢትዮጵያ ፌዴራላዊ መንግስትን በአንድ ሚዛን ላይ በማውጣት የኢትዮጵያ የመከላከያ ሰራዊትን የሰሜን እዝን ትግራይ ውስጥ ጨፍጭፎና ዘርፎም በአለም አቀፍ አሸባሪነት የተፈረጀው ህዋትን የቶክስ አቁም በጋራ አድርጉ መባሉ ሚዛናዊነትና ቦታውን ያልጠበቀ ዳኝነት ነው ብሎታል በትግራይ ክልል የሚካሄደውን የእርዳታ እህል ሰባ ከመቶም ከመንግስት ካዝና መሆኑን እየታወቀ በክልሉ የሚታደለው የአስቸኳይ ምግብ እርዳታም አቅርቦትም ከአጋር ድርጅቶች ጋር እየተሰራጨ መሆኑን እየተነገረ ባለበት ወቅትም በውሃት የወዳደሙት የመሰረተ ልማቶችን በሚገነቡበትም በዚህ አጋጣሚ በምንገኝበትም ሁኔታ ላይ በኢትዮጵያ መንግስት ላይ ጫና መፍጠር ተገቢ አይደለም ሲል መግለጫው አውገዟልም በኢትዮጵያ ውስጥም በፖለቲካዊ አቋማቸው ከሙያቸውም ጋር የተያዘ የታሰሩ የፖለቲካ እስረኞች ወይም ጋዜጠኞች አቀንቃኞችም የሉም ያለው ኤምባሲው በተቃራኒው በህወሀት ዘመን በአስር ሺዎችም የታሰሩበትን ሁኔታም ለማስታወስና ለማነጻጸርም ሞክሯልም ኢትዮጵያና አሜሪካ የጠበቀና የቆየ ግንኙነት የማስቀጠል ፍላጎት አላቸው ሲል ትከሻ ለትከሻ እየተያዙ መደጋገፍ እንጂ በኢትዮጵያ ላይ ቁንጥጫና ጫና መፍጠር ህጎችን ማውጣትም ተገቢ እንዳልሆነ የገለጸው ኤምባሲው በቀጣይነትም ከአሜሪካ ጋር አብሮ የመስራት ፍላጎት ከኢትዮጵያ በኩል መኖሩን ገልጿል በትግራይ ክልል ከተፈጠረው ውጥረት የተነሳ አሜሪካ በኢትዮጵያ ባለስልጣናት ላይ የጉዞና የኢኮኖሚ ማዕቀብ የመጣል ፍላጎት እንዳላት መግለጿን መዘገባችን ይታወሳል በትግራይ አለ በሚባለው አይደር ሆስፒታል በኦክሲጅን እጥረት ሰዎች እየሞቱ መሆኑ ተገለጸ ተቃዋሚው አረና ፓርቲ ከህዋት ጋር ድርድር እንዲደረግ መግለጫ ማውጣቱ አነጋጋሪ ሆነዋል በመቀሌ ከተማ አይደር ሪፈራል ሆስፒታል በኦክሲጅን እጥረት ምክንያት ሰው እየሞተ ሲሆን ከዚህ በፊት በሆስፒታሉ ቅጥር ግቢ የኦክሲጅን ማምረቻ ፋብሪካ የነበረ ሲሆን አሁን ግን ባልታወ ወቅ ምክንያት ስራ እየሰራ ባለመሆኑ የኦክሲጅን እጥረት በመከሰቱ የሰው ህይወት እያለፈ መሆኑ የአካባቢው የመረጃ ምንጭ ገለጸ ከተማ ሀውልቲ ክፍለ ከተማ አስተዳደር የነበረ ወጣት ዮናስ ከ ቀን በፊት በጸረ ሰላም ኃይሎች በሽጉጥ መመታቱ ና በአይደር ይፈራል ሆስፒታል መተኛቱ ያስታወሰው መረጃ በአሁኑ ሰዓት ዮናስን ጨምሮ ሌላ ሆስፒታል የተኛ ታካሚ በኦክሲጅን እጥረት ህይወታቸው አደጋ ላይ ደርሷል ይላል ኦክሲጅን በሌለው ሆስፒታል እንዴት ስራ ተጀመረ የትግራይ ጤና ቢሮስ ምን ይሰራል ሲል ይኸው መረጃ ምንጭ ይጠቅሳል አይደር ሆስፒታል አሉ ከሚባሉ ትላልቅ ሆስፒታሎች አንዱ እንደነብር ይታወሳል ይህ በእንዲ እንዳለ በአብርሃ ደስታ የሚመራው ተቃዋሚው አረና ፓርቲ ትላንት ባወጣው መግለጫ ህዋትና መንግስትን ሁለቱ እየተዋጉ ያሉ አካላት ይደራደሩ ሲል መጥቀሱ በተለይም ህዋት በአሸባሪነት ከተፈረጀ በኋላ እንዲህ አይነት መግለጫ ደፍሮ ማውጣቱ አነጋጋሪ ሆነዋል አንዳንዶች አረና የህዋትን መዳከም አይቶ የፖለቲካ ስልጣኔ በላይነት ለማግኘት የትግራይ ወጣቶችን ለማስተባበር የዘየደው ስትራቴጂ ነው ሲሉ ሌሎች አሸባሪነትን ማበረታታት በ በሚል በግልጽ በሀገሪቱ ህግ በተከለከለበት ሁኔታ ህወትን በተመለከተ ህወት ሲገለኝና ሲያስራ ነበር ያለው አረና በዚህ ደረጃ መግለጫ አውጥቶ ህዋትን ከመንግስት ጋር እንዲደራደር መጠየቁ ፓርቲውን ትዝብት ላይ የሚጥል እርምጃ አድርገው ያቀረባሉ የአረና ምራሮች በጊዜዊ አስተዳደር ውስጥ ገብተው ስልጣን ከተሰጣቸው በኋላ በጊዜዊ አስተዳደር ውስጥ የመብት ግድፈቶች ሲፈጸሙ አንድም ቀናዝም በሚል ተቃውሞ የሚያቀርቡባቸው ወገኖች አረና ድርድር ይደረግ ከማለት አልፎ ከአማራ ህዝብ ጋር ፍጥጫ ውስጥ የሚያስገባ መግለጫ ሰላም ሆን ተብሎ የፖለቲካ ፍላጎትን ለማሳካት የትግራይ ህዝብን ለመጉዳት ያለ ያቀርባሉ የትግራይ መሬት ስንዝር አይወሰድም አሁን ካልተመለሰ ስልጣኔ እለቃለው ሲል የአረና ሊቀመንበር አብርሃ ደስታ በአንድ ወቅት መናገሩ ይታወሳል አረና የፌዴሬሽን ምክር ቤት ህገ ነው ያለውን ህወት አካሂዶት በነበረው ምርጫ ላይ አልሳተፍም ብሎ እንደነበሩ ይታወሳል ይህ ህብር ሬዲዮ ወቅታዊ ምንጭ ነው የአሜሪካ ዜግነትን ለማግኘት በሂደት ላይ የሚገኙ ና የተለያዩ ችግሮች የገጠሟቸው በርካታ አመልካቾችን ለመርዳት ፕሬዚዳንት ጆ ባይደን አስተዳደር አዲስ እንቅስቃሴ መጀመሩን ገለጸ የአሜሪካ የአገር ውስጥ ጉዳይ የደህንነት ተቋም ዲፓርትመንት ኦፍ ሆምላንድ ሴኩሪቲ ሹም የሆኑት አሌክሳንድሮ ማዮርካስ በሳምንቱ አጋማሽ እንደተናገሩት ቀደም ሲል በፕሬዚዳንት ዶናልድ ትራምፕ አስተዳደር የአሜሪካ ዜግነት ለማግኘት የሚቀርቡት ፈተናዎችና ሂደቶች እጅግ ውስብስቦችና ፈተናዎቹን በርካታዎች ነበሩ እነዚህ ፈተናዎችን ካለፈው መጋቢት 1 201 ኤሮፓ ቁጥጥር ጀምሮ በአመዛኙ በቀድሞ 2018 ከነበረው የዜግነት መጠይቅ ፈተናዎች ጋር ተመሳሳይነት ያለው ፈተና እንዲቀርብ ተደርጓልም ብለዋል በአሜሪካ ውስጥ የመኖሪያ ፈቃድ ወይም ግሪን ካርድ ያላቸውና የአሜሪካ ዜግነትን ለመውሰድ የሚሹ አመልካቾችን የሚረዱ ተቋማትን ለማገዝ በአስር ሚሊዮኖች ዶላር የሚቆጠር የገንዘብ ድጎማ ወይም ፈሰስ ለየግዛቶቹ ለመስጠት ለመደጎም እቅር መያዙን የገለጹት ከፍተኛ ባለስልጣኑ የአሜሪካ ዜግነትን ለማግኘት አመልካቾች መሰረታዊ የእንግሊዝኛ ቋንቋን የማንበብ የመጻፍና የመናገር እንደዚሁም ስለ አሜሪካ የመሰረታዊ የሆኑ ታሪኮችን ማወቅ ይጠበቅባቸዋልም ብለዋል የኢኮኖሚ ገበያቸው ዝቅተኛ የሆኑ አዳዲስ የአሜሪካ ዜግነት አመልካቾችም ለትምህርት ለዜግነት ማመልከቻ መዘጋጃ እንደዚሁም ለግንዛቤ ማስጨበጫ ትምህርት የሚውሉ የተለያዩ መንግስታዊ ያልሆኑ ድርጅቶች ስለሚኖሩ አመልካቾቹ ከመጪው ሐምሌ 16201 201 ኤሮፓ ጀምሮ ማመልከት እንደሚችሉና የዜግነት አመልካቾችም እድሜያቸው በትንሹ ከ18 ዓመትም ሊሆናቸው ይገባል በአሜሪካ ውስጥ አምስት ዓመት የኖሩ ወይም በትዳር መልክ መጥተው አመት ግሪን ካርድ ያላቸው ላለፉት አምስት አመታትም ኮንጀል የጸዱ የእንግሊዝኛን ቋንቋ ማንበብ መጻፍና መናገር በመሰረታዊ እውቀት ደረጃም የሚችሉ የአሜሪካ ታሪክና አስተዳደራዊ ሁኔታን የሚያውቁና የአሜሪካ ጥቅምንና ህገ መንግስትን ለማስጠበቅና ለመከላከል ዝግጁ የሆኑ ይገባቸዋልም ይላል አብን በደብረ ማርቆስ ሰከላና ራያ ደማቅ የምርጫ ቅስቀሳ አካሄደ በደብረ ማርቆስ በ0 የሚቆጠሩ ደጋፊዎቹ አደባባይ ወጥተዋል የአማራ ብሔራዊ ንቅና አስደናቂ ዛሬ በአማራ ክልል የተለያዩ አካባቢዎች ሰፊ የምርጫ ቅስቀሳ ያደረገ ሲሆን በተለይ በደብረ ማርቆስ በ10 የሚቆጠሩ ደጋፊዎቹ አደባባይ ወጥተው የምርጫ ቅስቀሳ አድርጓል አሁን የቀረው ይህን ድጋፋችሁን በድምፅ መስጫው ቀን ወደ ካርድ ብቻ መቀየር ነው ሲል በደብረ ማርቆስ ከተገኙት የአብን አመራሮች አንዱ የድርጅቱ የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ ገልጿል ዛሬ ግንቦት 15 2013 ዓ በደብረ ማርቆስ ከተማ ተክለ ሃይማኖት አደባባይ የአብን የፖለቲካ ጉዳዮች ኃላፊውና በቋሪት ምርጫ ክልል ለህዝብ ተወካዮች ምክር ቤት እጩ ተወዳዳሪ አቶ ክርስቲያን ታደለ በተገኘበት ደማቅ የአደባባይ ሰልፍና የምርጫ ቅስቀሳ አካሂዷል የምርጫ ቅስቀሳው በሰላም የተጠናቀቀ ሲሆን የደብረ ማርቆስና አካባቢ ህዝብ ማንን መምረጥና ማንንም ደግሞ በድምፁ መቅጣት እንዳለበት ጠንቅቆ የሚያውቅ ህዝብ ነው ያለው አቶ ክርስቲያን ታደለ አሁን የቀረው ይሄን ድጋፋችሁን ወደ ካድ መለወጥ ሲሆን አብንም የመጣችሁበትን ሀላፊነት እናንተም በማልማትና ሰላምና ደህንነታችሁን በማረጋገጥ ይወጣል ሲል ገልጿል በውይይቱ የተሳተፉ የህብረተሰብ ክፍሎችም በቀጣዩ ሀገራዊ ምርጫ አብንን በመምረጥ ድረስ በሀቀኛ ልጆቻቸው ለመወከል መዘጋጀታቸውን ተናግረዋል ይህ በእንዲህ እንዳለ የአማራ ብሔራዊ ንቅናቄ ሊቀመንበር አቶ በለጠ ሞላን ጨምሮ ምክትል ሊቀመንበሩ አቶ ዮሴፍ እብራሂም በተገኙበት በራያም ደማቅ ህዝባዊ ውይይት በማካሄድ የምርጫ ቅስቀሳ አብን አድርጓል በህዝባዊ ውይይቱ ላይ የራያ ቆቦን ህዝብ ችግር ሊፈቱ የሚችሉ የአብን አማራጭ የፖሊሲ ሀሳቦች ና የትኩረት አቅጣጫዎች ቀርበው ከህዝቡ ጋር ውይይት ተደርጎባቸዋል የህዝባዊ ውይይቱ አስተባባሪዎች በህዝባዊ ውይይቱ ላይ ለተሳተፉ የራያ ቆቦና አካባቢ ህዝብ ለጸጥታ አካላት ምስጋናቸውን ያቀረቡ ሲሆን ዝግጅቱ በሰላም ተጠናቋል ይህ በእንዲህ እንዳለ የአባይ ውሃ መፍለቂያ የሆነችውን በሰከላም ዛሬ አብን ተመሳ የምርጫ ቀስቀሳ አድርጓል ይህ ብር ሬዲዮ መረጃ ምንጭ ነው የአሜሪካ ድምጽ የአማርኛው ክፍለ ጊዜ የጠቅላይ ሚኒስትር አብይ አህመድ አስተዳደር የፕሮፓጋንዳ ክፍል ነው የሚል ወቀሳም ቀረበበት ድርጅቱ ምላሽ ሰጥቷል ዘኢንተርሰፕት የተባለው ድህረ ገጽ በቅርቡ ራሱን ከቪኦኤ ያገለለው ጀሰን ፓቲንግ ስፔንት የተባለው ጋዜጠኛ ከስራው ለመልቀቅ በዋነኛነት ካቀረባቸው አቤቶዎች መካከል የቪኦኤ የአማርኛ ክፍለ ጊዜ በትግራይ ኢትዮጵያ ውስጥ ስላለው ግጭት በአመዛኙ ዝምታን መምረጡና አፍቃሪ ጠቅላይ ሚኒስትር አብይ አህመድ የመሆኑ ጉዳይ በእጅጉ ስጋት ውስጥ ከቶኛል ከዚህ ድርጅት ጋር ማለትም ከቪኦኤ ጋር አብሬ ለመጓዝ መንፈሴ አይፈቅድም ይላል ጋዜጠኛ ጀሰን ለከፍተኛ ኤዲተሮቹ ስለ ኢትዮጵያ በቪኦኤ ውስጥ አለ ያለውን ብጅታ ወገንተኝነትን መግለጹን የሚያመላክት የኤሌክትሮኒክስ ወይም የኢሜል መልእክት ደርሶኛል ያለው ዘኢንተርሰፕት ቪኦኤ በትግራይ ግጭት ዙሪያ የጠቅላይ ሚኒስትር አብይ አህመድ የፕሮፓጋንዳ ክፍል ሆኖ እያገለገለ ይገኛል ቪኦኤ ሊታረሙ የሚገባቸው ሀሰተኛና ብጅታ ያላቸው ሪፖርቶችን ለማስተካከል አልቻለም በተቃራኒው አፍቃሪ የኢትዮጵያ መንግስት ኃይሎች የፈጸሟቸው የመብት ጥሰቶችን ከመዘገብ ቪኦኤ መንግስትን የሚደግፉ ሪፖርቶች ላይ ያተኩራል የሚል ወቀሳም ከጀንሰን በኩል ቀርቦበታል እንደ ጋዜጠኛ ጀንሰን ሁሉም 12 የቀድሞና በአሁኑ ወቅትም በስራ ላይ ያሉ ከፍተኛ የቪኦኤ አለቆች ጋዜጠኞች የስራ ባልደረቦችና ከስራ ውጭ የሆኑ ኤክስ ስፐርቶች ቪኦኤ ላለፉት አስርት ዓመታት በኢትዮጵያ ጉዳይ በሚቀርቡት ዘገባዎች ላይ መሠረታዊ የጋዜጠኝነት ደንቦችን አልተከተለም በተለይ በአማርኛው የቪኦኤ ክፍለ ጊዜ ውስጥ ባለው የብሔር ክፍፍል የተነሳም የራዲዮ ጣቢያው ወደ ፓርቲ ውግንትነትን ገፋፍቶት እንደነበረም በአሁን ወቅት በስራ ላይ ያሉና የቀድሞ የአፍሪካ ቀንድም የቪኦኤ ኃላፊዎችም ትዝብታቸውን አካፍለውኛል ሲል ዘኢንተርሰፕትም አስነብቧል አማርኛን ትግርኛን ኦሮምኛን ጨምሮ በአባ አምስት የተለያዩ ቋንቋዎች የሚሰራጨውም በሳምንት 278 ሚሊዮን በላይ አድማጮች ያለው በአመት 252 ሚሊዮን ዶላር የአሜሪካ የግብር ከፋዮች በጀት የሚበጀትለትም ቪኦኤ በኢትዮጵያ ጉዳይ ወገንተኝነት አሳይቷል የተባለው ትውልድ ኢትዮጵያን ጨምሮ የቀድሞ የስራ ኃላፊዎቹን ለማግኘት የተደረገው ጥረትም ያለመሳካቱን የገለጸው ዘገባው ነገር ግን አንድ የአፍሪካ ክፍል የቪኦኤ ኃላፊ ወቀሳው ወቀሳ እንጂ አንድ ሁለት ሶስት ተብሎ ሊቀርብ የሚችል በማስረጃና በመረጃ የታገዘ ክስ አይደለም በማለትም ውንጀላውን ማጣጣላቸውን ኢንተርሰፕት በዘገባው ላይ አስፈሮታል ከወገንተኝነት የዜና ዘገባ መዘዝ ሳንወጣ በቅርቡ በትግራይ ጉዳይ የቀረበው ዘገባ ወገንተኛ ነው የሚል ክስ የቀረበበት የኒውዮርክ ታይምስ ጋዜጠኛ ኢትዮጵያን በአስቸኳይ ለቆ እንዲወጣ መደረጉና አንዳንድ ምዕራባውያን ጋዜጠኞችም ትኩረታቸውና አላማቸውም በአንድ ወገን ላይ ያተኮረ መሆኑን በኢትዮጵያኖች ዘንድ ቅሬታ መፍጠሩ መዘገባችን ይታወሳል ለምርጫ ታዛቢነት የጋራ ህብረት የፈጠሩት ተቋማት በምርጫው የመዝገባ ሂደት ላይ ተገኙ ያሉ ችግሮችን በቀጣዩ ሳምንት መግለጫ እንደሚሰጡ አስታወቁ የኢትዮጵያ ሲቪል ማህበራት ድርጅቶች ህብረት በምርጫ በሚል ስያሜ 176 የሲቪል ማህበራት የመሰረቱ ድርጅት በቀጣዩ ወር ለሚካሄደው ጠቅላላ ምርጫ ከ3000 በላይ የሰለጠኑ ምርጫ ታዛቢዎችን ለማሰማራት ዝግጅት እያደረገ መሆኑን የገለጸ ሲሆን በቀጣዩ ሳምንት የመራጮች ምዝገባን ተከትሎ የተፈጠሩ ችግሮችን 1300 ታዛቢዎችን አሰማርቶ ስለነበር ይህኑ መሰረት አድርጎ መግለጫ እንደሚሰጥ አስታውቋል ዛሬ በአዲስ አበባ ታትም የወጣው ሪፖርተር ጋዜጣ እንዳሳወቀው ሲቪል ማህበራቱ ጥምረት በምርጫ ወቅት ሊያጋጥሙ ስለሚችሉ ግጭቶች አስመልክቶ ግንቦት 122013 2013 ውይይት ባካሄዱበት ወቅት መግለጻቸውን አመልክቷል አለፉት ሳምንታት ሲካሄድ የነበረው የመራጮች ምዝገባ ለመታዘብ 144 ታዛቢዎችን አሰልጥኖ አሰማርቶ እንደነበር ህብረቱ ገልጾ ይሁን እንጂ ምርጫ ቦርድ የመራጮች ምዝገባ ከጀመረ ጊዜ አንስቶ ታዛቢዎችን ለመላክ አቅዶ የነበረ ቢሆንም የታዛቢዎች የምስክር ወርቀትና መታዋቂያ በምርጫ ቦርድ በኩል በወቅቱ ባለመድረሱ ከታሰበው ጊዜ በላይ እንደዘገየ የጥምረቱ ዳይሬክተር አቶ አበራ ኃይለማርያም አስታውቀዋል ይላል ዘገባው የታዛቢዎች የምስክር ወረቀት ዘግይቶ የመጣ ቢሆንም እስካሁን 1300 ያህል የመራጮች ምዝገባ ጣቢያዎችን መታዘብ እንደተቻለ የተናገሩት በጥምረቱ የምርጫ ታዛቢ ዳይሬክተር አቶ ቢንያም አባተ ናቸው ምረቱ በመራጮች ምዝገባ ወቅት የተገኙና ያጋጠሙ ክስተቶችን አስመልክቶ በመጪው ሳምንት መግለጫ እንደሚሰጥ ጠቅሰው ሲቪል ማህበራቱ ጥምረት ቢያንስ በ500 የምርጫ ጣቢያዎች የሚታዘቡ ግለሰቦች ምንመላ አጠናቆ ምርጫ ቦርድ የምስክር ወረቀት እስኪያዘጋጅ እየተጠባበቀ ይገኛል ብለዋል ሰኔ 14 ጦርነት ይካሄዳል በተባለው የዘንድሮ አወዛጋቢ ምርጫ በመራጭነት የተመዘገቡት ኢትዮጵያውያን ቁጥር ምርጫ ቦርድ ከ36 ሚሊዮን በላይ መድረሱን ይፋ ያደረገ ሲሆን ይህው ቁጥር አጠራጣሪ መሆኑ በተለያዩ መረጃዎች እየተገለጸ ይገኛል ይህ በእንዲህ እንዳለ ምርጫውን ለመታዘብ ምርጫ ቦርድ ፈቃድ ሰጠቸው ካሉ ሲቪክ ድርጅቶች መካከል በገዢው ፓርቲ በአስተዳደር ስር የወጣቶች ማህበራትን ጨምሮ የተለያዩ ስም የሚሰጣቸው አደረጃጀቶች ጭምር ምርጫውን ይታዘባሉ ከተባሉ ድርጅቶች መካከል ይገኛሉ በተያያዘ ዜና ከዚህ ቀደም ምርጫ ቦርድ በምርጫ ድምፅ መስጫ አካባቢዎች ፎቶግራፍ ማንሳትና ሌላው ቀርቶ ግለሰቦች ከፈቃዳቸው ውጭ ፎቶ እንዳይነሱ በማለት ሊፈጸሙ የሚችሉ ህገወጥ እንቅስቃሴዎችን ለመከላከል ለጋዜጠኞችና ለታዛቢዎች ጠበቅ ያለመመሪያ ማውጣቱን አስቀድሞ መግለጻችን ይታወሳል ይህ ብሬዲዮ ሬዲዮ መረጃ ምንጭ ነው በሳምንቱ አጋማሽም 0 ተጓዦቹን ከጃፓን ቶኪዮ አሳፍሮ የፓሲፊክ ውቅያኖስን በማቆራረጥ ወደ አሜሪካው ዳላስ ፎርት ለማ ሲያረፍ የወጠነው የአሜሪካው ኤርላይንስ በአንዲት ተሳፋሪው አስገራሚና ያልተጠበቀ መግባረ ብልሽነት የተነሳ በድንገት ለማረፍ ተገደደ ጃፓን አይቶ አዋካ ከቶኪዮ ወደ አሜሪካ በመብረር ላይ የነበረውን ኤኤ 60 የበረራ ቁጥር አውሮፕላን በመቀላቀል ዳላስ ላይ የጠብቋት ከነበሩት ወላጭናቷ ጋር ወደ ሜክሲኮ ለቀጣዮቹ አስር ቀናት ለመዝናናት እቅድ ይዘው ነበር ከጅማሪዋም ዝምተኛ ባህሪ ያሳያችው፣ በአውሮፕላን ውስጥም ለሶስት ሰዓታት በዘለቀ ከተንከሳቃይ ስልኳ አማካኝነት የተለያዩ ሲኒማዎችን በማየት 11 ሰዓታት የሚፈጀውን የሰላማዊ ወይም የፓሲፊክ ውቅያኖስን ያጋመሰችው ሱዙኪ ከተቀመጠችበት ወንበር ላይ የተገጠመውን የስልክ ቻርጀር ባለመስራቱ የበረራ ረዳቷም እንድታገዛት ትጠይቃለች የበረራ ረዳቷም የተባለችውን ጥያቄም ትሞክራለችም ቻርጀሩ ግን አልሰራም በሁኔታው የተበሳጨችው ሱዙኪ ቁጣዋ ገንፍሎ የበረራ ረዳቶቹም ሌላ መፍትሄ አምጡልኝ ትላቸዋለች ጥያቄዋ የማይሳካ መሆኑ ሲነገራትም ከተቀመጠችበትም የኢኮኖሚ ክፍል በመንፈ ወደ አውሮፕላኑ አብራሪ ክፍልም ትንደረደራለች ሁኔታውን የተመለከቱ የአውሮፕላኑ አስተናጋጆችም ሊያቀዘቅዟት ቢሞክሩም ንዴቷ የበገነው ጃፓናይቷ ሱዙኪ አስተናጋጁን በመገፈታተር ወደ ፓይለቱ ክፍልም ትነጉዳለች ለደነ ሲባል ሎትሮ የሚቆለፈው የፓይለቶቹን በርም በመደብደብ ረ የቻርጀር ያለ ረዳ ትፈልጋለሁ ያለችው ጃፓናይቷ ሱዙኪ ለአውሮፕላኑና ለተሳፋሪዎቹ ስጋት ፈጥራለች ተብሎ አውሮፕላኑ ወደ ዳላስ መብረሩ ቀርቶ ወደ ሲያትልም አቅጣጫውን እንዲቀይር ና በአስቸኳይም እንዲያርፍም አስደርጋለች ሲያትል ለማረፍ ከተገደደው አውሮፕላን ውስጥም እንድትወጣ በፀጥታ ኃይሎች የተጠየቀችው ጃፓናይቷ ሱዙኪ ከ25 ደቂቃ ሙገታና ልመና በኋላ አውሮፕላኑን ለቃም እንድትወጣም ተደርጎ ምናልባት ለዚህ ሁሉ ብግነት የዳረጋት የአልኮል መጠጥና የወሰደችው መድኃኒትም ተጽዕኖ ይሆን ተብሎ ለቀረበላት ጥያቄ ሱዙኪም ከስልክ ቻርጀር እጦት ውጭ አልኮልም ሆነ መድኃኒት በአፏ ዝር እንዳላለ እማኝነት ብትሰጥም ስሜቷን መቆጣጠር ተስ ስኗት የአውሮፕላን ሰራተኞችን በማዋከብ የአውሮፕላኑን ጉዞን በማስተጓጎል ክስም ተጠርጥራ የአሜሪካ የድህነት ክፍል ኤፍቢይ ተጨማሪ ምርመራም እያካሄደባት መሆኑን ፓች የተሰኘው ጋዜጣ ለትምህርትና ለጥንቃቄ ቢሆናችሁ በማለትም አስነብበዋል ከብሄር ጥቃት በላይ መፈክር ሲያስጨንቃቸው የነበሩ አባ ገዳዎች አጋዘን ለገደለ መቶ ከብት ይከፍላል ማለታቸው አነጋጋሪ ሆኗል በኦሮሚያ ክልል በተደጋጋሚ በአማራ ብሔር ላያነጣጠረ ጥቃትን ሳያወግዙ ጥቃቱ እንዲቆም በአማራ ክልል የተደረጉ ሰላማዊ ሰልፎች ላይ መፈክርን መሰረት አድርገው ተቃውሞ ያቀረቡት የኦሮሚያ ክልል አባገዳዎች ዛሬ ደግሞ የቆላ ጋዘን የገደለ መቶ ከብት ወይም ተመጣጣኝ ካሳ ከፈል ብለው መወሰናቸው ጥያቄ ማስነሳት ጀምሯል በሀገሪቱ ህግና ስርዓት ባለበት ሁኔታ በክሉ የሚገኙ አባገዳዎች ህጋውጭና አስፈጻሚ በመሆን በዚህ ደረጃ ውሳኔ መወሰናቸው ብቻ ሳይሆን ይህኑ በሀገሪቱ መገናኛ ብዙ እንዲተላለፍ መደረጉ ዜጎች በራሳቸው መንገድ መተላለፉ መነጋገሪያ ሆነዋል በአብጀታ ሻላ ብሔራዊ ፓርክ ህልውና አደጋ ላይ ወደቀውን የቆላ ጋዘን የገደለ ሰው መቶ ከብት ወይም ተመጣጣኝ ካሳ እንዲከፍል የአርሲ ነገሌ ወረዳ የዳዌ ደቦ አብዩ ጎሳ አባገዳዎች ውሳኔ ማሳለፋቸውን የመንግስቱ መገናኛ ብዙሀን በስፋት መግለጻቸው ነው መነጋገሪያው ነው አባገዳ ቱፋ ዳራርሶ በወቅቱ እንደገለጹት በስቄ ተራራ የሚገኘው የቆላ አጋዘን በአካባቢው ማህበረሰብ ጉዳት የደረሰበት ለመጥፋት ተቃርቧል የዳዌ ደቦና አብዩ ጎሳ አጋዘኑን በገዳ ስርዓት እንደ አብራክ ልጃቸው እንዲያዩ የሰው ልጅ ያለውን ክብርና ክብካቤ እንዲያገኝ በገዳ ስርዓት በሞገሳ የራሱ ማድረጉን ተናግረዋል የጎሳው ማህበረሰብ አጋዘኑን እንደ ራሱ ልጅ በማየት ተገቢውን ክብካቤና ጥበቃ ያደርጋል ያሉት አባገዳው በዚህም አጋዘኑ የገደለ የሰው ህይወት እንዳጠፋ ይቆጠራል ሲሉ ተናግረዋል ህብረተሰቡ ባርሲ ነገሌ ወረዳ አብጀታ ሻላ ብሔራዊ ፓርክ ውስጥ ያለውን አጋዘን እንዳይነካ ከማድረግ ባለፈ ተገቢውን እንክብካቤና ጥበቃ ያደርጋል ሲሉ መናገራቸው ተገልጿል በአባገዳው ውሳኔ መሰረት አጋዘኑን የገደለ ሰው በመቶ ከብት ይቀጣል ወይም ተመጣጣኝ ካ ወይም ጉማ ይከፍሏል ትብሏል ይህ እንዳለ ከዚህ ቀደም የኦሮሞ አባገዳዎች በጋራ ተሰብስበው በአማራ ክልል አጣየና አካባቢ የደረሰውን ጥቃት ጀምሮ በኦሮሚያ ና ቤንሻንጉል ያነጣጠረው የአማራ ህዝብ ላይ ጥቃት እንዲቆም በተጠየቀበት ሰልፍ ላይ ተስተጋባ የተባሉ አንዳንድ መፈክሮችን መሰረት አድርገው ተቃውሞ ማቀረባቸውና በክሉ የሚኖሩ የአማራ ብሔር ተወላጆች ሲጨፈጨፉና ሲታረዱ ድምጻቸውን አለመሰማታቸው የኦህዲድ ካድሬዎች አንደበት ናቸው የሚል ወቀሳ ቀርቦ እንደነበሩ ይታወሳል ዛሬም ከህግና ስርዓት ውጭ ባለው የህግና ስርዓት መቀጣት የሚችሉ ሰዎችን መቶ ከብት ወይም ተመጣጣኝ ይከፍላሉ ከማለት አልፎ በክልሉ እየታረዱና እየተገደሉ ላሉ ዜጎች ትኩረት ሳይሰጥ ለእንስሳት በዚህ ደረጃ የክልሉ መንግስት ትኩረት ሰጥቶ በአደባባይ እንዲነገር ማድረጉ ሀገሪቱን እየመሩ ያሉ ሰዎችን ትዝብት ላይ የሚጥልና ማንነታቸውን የሚያጋልጥ አድርገው አሉ። ይህ ህብር ሬዲዮ ቅታዊ መረጃ ምንጭ ነው በቅርቡ ለአሜሪካውያን ግብር ከፋዮች የሆኑ ስራ አጦች መከፈል የነበረበትን ከግማሽ ሚሊዮን የአሜሪካን ዶላር በላይ የድጎማ ገንዘብን አጭበርብሯል ተብሎ የተጠረጠረ አንድ ግለሰብ በቁጥጥር ስር መውደቁን መዘገባችን ይታወሳል የናይጄሪያ ዜግነት ያለው አብዲ ራፊ ከ ሺህ የአሜሪካን ዶላር በላይ የስራ አጥም ተከፋይ ገንዘብን ወይም አንኢምፕሎመንት ፔመንት ጋር በተያዘ በኒውዮርክ ግዛት ውስጥ ከተጠረጠረበት ጉዳይ ጋር ተያይዞም ፍርድ ቤትም የ ሺህ የአሜሪካን ዶላር ዋስትና በማስያዝም እንደዚሁም እንቅስቃሴውን በመገደብ ለቆታል በናይጄሪያ ውስጥ በመንግስት ስራ ላይ እንደሚ የሚገኝ የተነገረለት ተጠርጣሪው ግለሰብ በዋሽንግተን ዲሲ አካባቢ ከሚገኘው የሰራተኞች ተቋም አንኤምፕሎይመንት ኦፊስ ገንዘብ አጭበርብሯል ተብሎ የተጠረጠረ ሲሆን ፍርድ ቤቱም ለግለሰቡ በመጀመሪያ የዋስትና መብት ቢከለክለውም በስተመጨረሻም ተጠርጣሪው ግለሰብ ከኒውዮርክ ግዛት ከሚገኙት ዘመዶቹ ቤትም በማንኛውም ጊዜ ርቆ እንዳይወጣ ከኒውዮርክ ግዛትም ለመውጣት እንዳይሞክር እግሩ ላይ የኤሌክትሮኒክስ ካቴና መቆጣጠሪያም የተገጠመለት ሲሆን ለማምለጫም ከመሞከረ ወደ እስር ቤትም እንደሚወ ወር ማስጠንቀቂያ አዘል ምክር ተሰቶታል። ጉዳዩን በተመለከተም አቃቢ ህግም ግለሰቡ አደገኛ መሆኑን በመጥቀስም በማንኛውም ሰዓት የአሜሪካ ግዛትን ለቆ ሊጠፋ እንደሚችል ቤተሰቡን ልጆቹን ሚስቱን የመንግስት ስራውን ትቶ ለአሜሪካ ውስጥ ለቀጣዩ አስር ዓመታት ሊያሳስረው የሚችል የአሜሪካ ህግን አይጠብቅም የሚል ወቀሳ አዘልና የመታወቂያ ማጭበርበር ወንጀል የሰራ ግለሰብ መሆኑን አቃቢ ህግ ቢያቀርብም ፍርድ ቤቱ የተጠርጣሪውን ግለሰብ የጉዞ ሰነድ እንዲያዝ በማድረግ በዋ ና ይለቀቅ ማለቱ ተዘግበዋል ይህ እንዳለ ታዋቂው አካውንታንት ና የቲኬሾ አዘጋጅ አቶ ከለለ ከብር ሬዲዮ ጋር ባደረጉት ቃለመልልስ ከቅርብ ጊዜ ወዲህ እያደገ የመጣ የስርዓት ኢንሹራንስ የተቀበሉት ላይ የያሉባቸው ግዛቶች ሌበር ዲፓርትመንት እያነሷቸው ያሏቸውን ጥያቄዎችና ተያይዞ የሚመጡ ችግሮችን አንስተው በስፋት አብራርተዋል ከብድር ጋር ተያይዞ የሚነሱ ጉዳዮችንም ያብራሩት አቶ ከለለ ከእናንተ የመጡልን ጥያቄዎችም አንስተው ምላሽ ሰጥተዋል ከታዋቂው አካውንታንት ከአቶ ተካከለለ ጋር ቀደም ባደረግ ናቸው ተደጋጋሚ ውይይቶች በተለይም ከስርዓት ኢንሹራንስ ክፍያ ና ከታክስ ጋር ተያይዞ ሊመጡ የሚችሉ የማጭበርበሮችን በጥንቃቄ ማየት መከላከል ይገባል ሲሉ ገልጸው እንደነበሩ ይታወሳል ይህ ብር ሬዲዮ መረጃ ምንጭ ነው በቬጋስ የአፍሪካ ቀን ለሁለተኛ ጊዜ የተከበረ ኢትዮጵያንም ተሳትፈዋል ኢትዮጵያንን ጨምሮ የአፍሪካ ዲያስፖራዎች በጋራ የተሳተፉበት የአፍሪካ ቀን ትላንት በቬጋስ በማውንቴን ኤጅ ፓርክ ለሁለተኛ ጊዜ የተከበረ ሲሆን የኢትዮጵያ ምግብና ቡናን ጀምሮ በስፍራ የተገኙ በውዝዋዜ ጭምር በዓላቸውን አስተዋውቀዋል ዘንድሮ ለሁለተኛ ጊዜ የተከበረው የአፍሪካ ቀን በቬጋስ የሚኖሩ ከ20 በላይ የአፍሪካ ሀገራት የመጡ ትውልድ አፍሪካውያን ባህላቸውን የሚያስተዋውቅበት አፍሪካውያን ራሳቸውና ቤተሰባቸውን ሰብሰብ ብለው በጋራ እየተዝናኑ ሌሎችም ባህላቸውን እንዲያውቁ የሚያደርጉበት ለህዝብ ክብት የሆነ አመታዊ በዓል መሆኑ ተገልጿል ከፕሮግራሙ አዘጋጆች ና ተሳታፊዎች አንዱ አቶ ተክሉ ተስፋዬ በስፍራው ድንኳን ጥሎሱና ቤተሰቦቹ የኢትዮጵያን ባህላዊ ምግብ ቡና ማስተዋወቅ በዝግጅቱ ላይ የተሳተፉ ሲሆን በቬጋስ ከሚኖሩ ኢትዮጵያውያን ጥቂቶች በፕሮግራሙ ላይ ታድመው ከሌሎች አፍሪካውያን ወገኖቻቸው ጋር በአሉን በደስታ ማሳለፋቸውን ገልጿል በባህላዊ ጭምፈራ ጭምር ኢትዮጵያን የዝግጅቱ ድምቀት ሆነዋል በፕሮግራሙ ከተለያዩ አፍሪካ ሀገራት የመጡና በከተማዋ የሚኖሩ በተለያዩ የንግድ እንቅስቃሴ የሚሳተፉ አገራቸውን ና ባህላቸውን ማስተዋወቅ የሚፈልጉ ከ14 የአፍሪካ ሀገራት በላይ የመጡ መሳተፋቸው ተገልጿል ትላንት ከጠዋቱ 11 ሰዓት እስከ ምሽት 6 ስድስት ሰዓት ድረስ በቀጠለው ፕሮግራም የኢትዮጵያውያንን ጨምሮ የተለያዩ ሀገራት ሙዚቃ በፓርኩ እየተደመጠ በስፍራው የተገኙ አንዱ በአንዱ ባህል እየተዝናናና ሲጨፍር ተስተውሏል የአፍሪካ ዲያስፖራ ኮሚኒቲ ለሁለተኛ ጊዜ ባዘጋጀው በዚሁ ዝግጅት ላይ የአፍሪካ ባህልን ከማስተዋወቅ ባለፈ ለማህበረሰቡ በጎ ተግባራት የሚውሉ ለማከናወን ጭምር አጋጣሚው እንደሚጠቀም ተገልጿል ኢሚግሬሽን ጨምሮ የስኮላርሺፕ ና የተለያዩ መረጃዎችን በባህሉ ላይ ለሚሳተፉ መረጃ የሚሰጥበት ሁኔታ ተዘርግቶ እንደነበር ታውቋል የአፍሪካ ቀን ዝግጅቱ ጥሩ መሆኑን የገለጸው አቶ ተክሉ ተስፋዬ ወደፊት በርከት ያሉ ወገኖቻችንና የተለያዩ ድርጅቶች በፕሮግራሙ ላይ በመሳተፍ የእኛን ባህላችንን ጭምር የምናስተዋውቅበት ትልቅ መድረክ ይሆናል የሚል እምነት እንዳለውም ጨምሮ ገልጿል

ከፍተኛ ባለስልጣናቱ ላይ አሜሪካ ሰሞኑን ማዕቀብ የጣለችበት የየመኑ ሁቲ አማጺ ቡድን ማዕቀቡ ለበለጠም ጥቃት ሊያነሳሳው እንደሚችል አስጠነቀቀ ዜና አገልግሎት ሮይተርስ እንደዘገበው እንደ ፈረንጆቹ አጣጠር ከ2015 ጀምሮ እውቅና የነበረው የመን መንግስትን ከመዲናይቱ ሰንአ በማባረር ከሰውዲ አረቢያ መራሹ ጦር ጋር እየተፋለመ እንደሆነ የሚታወቀው የመኑ ሁቲ ታጣቂ ቡድን ሁለት ወታደራዊ ኃላፊዎቹ ባለፈው ሐሙስ ከአሜሪካ በኩል ማዕቀብ የተጣለባቸው መሆኑ ያስቆጣቸው የሁቲ አብዮታዊ ኃላፊ የሆኑት መሐመድ አሊ አልሁቲ ዛሬ በወዳጆች ትስስር ገጻቸው እንዳጋሩትም የአሜሪካ ማዕቀብ ተፋላሚ ወታደሮቻችን ወይ ሙጃሂዲኖቻችንን አያስፈራራንም። ማዕቀቡና ትንኮሳው ከቀጠለም ዱስ ወታደሮቻችን ባልተጠበቀ ሁኔታም ባልተጠበቁም የወራሪዎቻችን ከተሞች ላይ ጥቃት ያደርሳሉም ሲሉ ዝተዋል የአሜሪካ የጦር መሳሪያዎችን በዋነኛነት የምትሸምተው ሰውዲ አረቢያና ሸሪኮቿም በአንድ ወገን በመሆን የኢራን መንግስት ድጋፍ እንዳለው የሚነገርለትም የሁሲ ቡድን በሌላ ጎን በመሆን ላለፉ ስድስት ዓመታት የውክልና ወይም የፕሮክሲ ጦርን ሜዳ ያደረጓት የመን በአስር ሺዎች የሚቆጠሩ ዜጎቿም በሞት ከመነጠቋም በተጨማሪ በሚሊዮኖች የሚቆጠሩ ዜጎቿ ለረሃብተኝነትም ተጋልጠዋልም የተባበሩት መንግስታትም ቀውሱን የዘመናችን ታላቁ የሰብዊ ኪሳራም ብሎታል በየመን የአሜሪካ ልዩ ልኡክ የሆኑትም ቲም ላንዲር ኪንግም ባለፈው ሐሙስ ሁሉም ተፋላሚ ወገኖች የቶክስ አቁም ስምምነት እንዲያደርጉ ጥሪ ቢያቀርቡም ማሪብ የተባለችውን አካባቢ ለመቆጣጠር ውጊያ ያደረገው የሁሲ ቡድን ሁለቱ ወታደራዊ አመራሮች ላይ በአሜሪካ በኩል የተጣለበት ማዕቀብ ያስቆጣቸው በውስጣዊና በውጫዊ ተዋንያኖች ሳቢያ ወደ አመድነት እየተለወጠች የምትገኘው የመን ውስጥ የሚንቀሳቀሱት የሁቲ ባለስልጣናት በፕሬዝዳንት ጆ ባይደን አስተዳደር ልተጣለባቸው የሐሙስ ዕለቱ ማዕቀብም በቀላሉም የሚያጎበድዱ አልመሰሉም ቀደም ባሉት ጊዜያት የአሜሪካ የእንግሊዝ የጦር መሳሪያዎችን የሸመተችው በቅርቡም ተመሳይ ሸመታም ከፈረንሳይ ያገኘችው ሰውዲ አረቢያ በበላይነት የምትመራው የመን ውጊያ ላይ ግብፅም ሞሮኮም ሱዳን የተባበሩት አረብ ኤሚሬትም ጆርዳን የመሳሰሉት አገራትም በአንድ ወገን የሚፋለሙ ሲሆን የቀድሞው ፕሬዚዳንትም አሊ አብደላ ሳላ ታማኞች ጋር ቅርበት ያላት ኢራን ጋር ሁቴዎችም ጎራ በመፍጠር ግጭቱን መቋጫ አልባ እንዲሆን ከማድረጋቸውም በተጨማሪ ሰላምና መረጋጋትም የመን ውስጥም እንዲርቅ አድርገዋታል የሚል ሁንጀላም እየቀረበ ይገኛል በትግራይ የዘር ጭፍጨፋ ተፈጽሟል ሲሉ ዛሬ መግለጫ ያወጡ የምስራቅ ትግራይ ሀገረ ስብከት ሊቀጳጳስ በወታደሮች ተይዘዋል ተብሎ ተወርተዋል ማለታቸውን ከነጻ ወገን ማረጋገጥ አልተቻለም የምስራቅ ትግራይ ኦርቶዶክስ ቤተ ክርስቲያን ስብከት ጳጳስ ሲሆኑት ብፁ አቡነ መርሃ ክርስቶስ ዛሬ ምሽት መከላከያ ሰራዊት ወታደሮች መታሰራቸው ይነግራል ዛሬ የምስራቅ ትግራይ ኦርቶዶክስ ቤተ ክርስቲያን በተባለው መግለጫ መነኮሳት ቀሳ ውስጥ የአብነት መምራን ዲያቆናት የሰንበት ትምህርት ተማሪዎችን ጨምሮ ምእመናን በትግራይ መገደላቸውን የሚዝረዝር ሲሆን በቁጥር ገልጾ አስቀምጧል በሀገረ ስብከቱ መግለጫ መሰረት ስድስት መነኮሳት 51 ቀሳውስት ሁለት የአብነት ትምህርት ቤት ተማሪዎችና 17 ዲያቆናት የሰንበት ትምህርት ቤት ዘማሪያን 24 ምዕመናን 1085 ተገለዋል ያለ ሲሆን በታላቁ የደብረ ዳሞ ገዳም ላይ የደረሰው ውድመትና የተዘረፉ ነዋ ቅዱሳት አሉ ሲል ይገልጻል በዚሁ በምስራቅ ትግራይ ሀገረ ስብከት መግለጫ መሠረት ዳ 21 በዳንግላት ማርያም ቤተክርስቲያን የተረሸኑ 164 ህዝብ ክርስቲያኖች አሉ ታሳ 27 በጉተሎ ተሎ ቤተክርስቲያን የተገደሉ 24 ምዕመናን አሉ ታሳ 28 በፍረ ዳሹም ቅዱስ ጊዮርጊስ ቤተ ክርስቲያን የተጨፈጨፉ 12 ሰዎችን ዝርዝራቸውን ይጠቅሳል የዘር ማጥፋት ወንጀሉን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ልታወቅ ይገባል ሲል ጥሪ አድርጎ አቡነ ማቲያስ የሰጡትን በትግራይ የዘር ጭፍጨፋለ የአለም አብያተ ክርስቲያናትና መንግስታት ይድረሱ ታፍኛለው ሲሉ የሰጡትን መግለጫ ተቃውሞ መግለጫ ያወጡ አባቶችንም ከሰው በመግለጫቸው የጠቀሱ ሲሆን ማምሻውን በመንግስት ወታደሮች ታስረዋል የሚል መረጃ በስፋት እየተሰራጨ ይገኛል በእንዲህ እንዳለ መከላከያ ሰራዊት ሆነ የትግራይ ጊዜ አስተዳደር የምስራቅ ትግራይ ሀገረ ስብ ጳጳስ ብፁሕ አቡነ መርሃ ክርስቶስ በቁጥጥር ስር መዋላቸውን በተመለከተ ማረጋጫ ያልሰጡ ሲሆን ከነፃ ወገንም ማረጋገጥ አልተቻለም ይህ ህብር ሬዲዮ ወቅታ መረጃ ምንጭ ነው ለዛሬ ያሉን ዜናዎች እነዚህ ናቸው ዜና ውስታ ደምጡ ለቆያችሁ ህብር ሬዲዮ ቤተሰቦች ና አድማጮች ምስጋናችን ይድረሳችሁ የህብር ሬዲዮ ኦፊሻል ሲዩቱብ ቻናላችንን ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን በድጋሚ እናመሰግናለን ጤና ይስጥልን